ሰላም ይቃና ዜና ቅምሻ ነው ቃላ ባህሉ ነኝ የለቱ አንዷና ዜናዎች ያስቸኳይ ጊዜ አዋጁን በመቃወም በኦሮሚያ ክልል እየተካሄደ ያለው የሥራ ማቆም አድማ ለሁለተኛ ቀን ቀጥሏል። በአዲስ አበባ ዙሪያና በተለያዩ የክልሉ ከተሞች ገበያ የማቆም አድማና የመንገድ መዝጋት ሁኔታዎች ተስተውለዋል። በብዙ ቦታዎችም ትምህርት ቤቶች ዝግ ሆነው ውለዋል። በማህበራዊ ሚዲያ የተጠራው የሥራ ማቆም አድማ የካቲት 23 በፓርላማ የጸደቀው ያስቸኳይ ጊዜ አዋጅ እንዲነሳም ይጠይቅ ነው። የአዋጅ መመሪያው የህዝብ አገልግሎት ማቋረጥና መዝጋትን፣ የትራንስፖርት እንቅስቃሴና የመሰረታዊ ሸቀጦች ዝውውርን ማወቅ ቢከለክልም ተቃውሞ ግን ቀጥሏል። የፌደራል ጠቅላይ አቃቤ ህግ አቶ ጌታቸው አምባዬ ትላንት በሰጡት ጋዜጣዊ መግለጫ በተለያዩ የማህበራዊ ሚዲያዎች በሚደረጉ ጥሪዎችና ሌላ ዓላማ በሚያራምዱ ሰዎች በመታለል ወደ ሁከትና ብጥብጥ ተሳታፊነት የሚገቡ የህብረተሰብ አካላት ከድርጊታቸው እንዲቆጠቡ ማሳሰባቸው ይታወሳል። የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በኢትዮጵያ ጉብኝታቸው በአገሪቱ የስልጣን ሽግግር ጉዳዮች ላይ እንደሚመክሩ ተገለጸ። በአሜሪካ የአፍሪካ ጉዳዮች ረዳት ጸሐፊ አምባሳደር ዶናልድ ያማሞቶ ጉብኝቱን አስመልክቶ ለጋዜጠኞች በሰጡት ማብራሪያ ቲለርሰን በኢትዮጵያ ስልጣን ሽግግር የቀጣይ ጠቅላይ ሚኒስትር ምርጫ ዙሪያ እንደሚመክሩ ተናግረዋል። በተጨማሪም በኦሮሚያና ሶማሌ ክልል የተፈጠሩ ችግሮች፣ የሰብአዊ መብት አያያዝ ላይና ተቋማት ስለማጠናከር ከተያዙ አጀንዳዎች መካከል እንደሆኑ ያማሞቶ ተናግረዋል። እነዚህ ጉዳዮች ለመቅረፍና ኢትዮጵያን በአካባቢውና በአፍሪካ ያላት ገንቢ ሚና ተጠናክሮ እንዲቀጥል አሜሪካ ልታደርግ ስለምትችለው ድጋፍ ምክክር ይደረጋል ብለዋል። የውጭ ጉዳይ ሚኒስትሩ ነገ ወደ አዲስ አበባ ይገባሉ ተብሎ ይጠበቃል። በመጀመሪያው የአፍሪካ ጉብኝታቸውም ከኢትዮጵያ በተጨማሪ ኬንያን፣ ጅቡቲን፣ ቻድና ናይጄሪያን ይጎበኛል። የኢትዮጵያ አየር መንገድ ሙሉ በሙሉ በሴት የበረራ ሙያተኞች የታገዘ ቀጥታ በረራ ወደ አርጀንቲና ሊያደርግ ነው። በረራው ሐሙስ የካቲት 29 በዓለም የሴቶች ቀን የሚደረግ ሲሆን ከመሬት ላይ የበረራ ቁጥጥር አንስቶ የበረራ ላይ መስተንግዶና የማብረር ስራዎች ሙሉ በሙሉ በሴቶች ይከናወናሉ። አየር መንገዱ መሰል በረራ ሲያደርግ ይህ ለሶስተኛ ጊዜው ነው። የመጀመሪያው በረራ ከሁለት ዓመት በፊት ወደ ባንኮክ ታይላንድ ማድረጉ ይታወሳል። በአሁኑ ወቅት በአየር መንገዱ ከሚሰሩ ሰራተኞች ውስጥ አንድ ሶስተኛ የሚሆኑ ሴቶች ናቸው። በረራው ወደ አርጀንቲናዋ መዲና ቦነስ አይረስ የሚደረግ የመጀመሪያ ቀጥታ በረራ ነው። አየር መንገዱ አገልግሎቱን በሳምንት ለአምስት ቀናት መስጠት ይጀምራል። ታሪካዊቷ የየመን ከተማ ዛቢድ ወደ ድንበሯ እየተጠጋ በመጣው የእርስ በርስ ጦርነት የመውደም ስጋት ተጋርጦባታል። የእስልምና ጥንታዊ ስልጣኔን የሚያሳዩ የስነ ህንፃ ጥበብን የያዘችው የቀድሞዋ የየመን መዲና ዛቢድ በጦርነቱ ምክንያት ህንፃዎቿ እንዳይፈርሱ እርምጃ እንዲወሰድ ጥሪ አቅርባለች። እንደ አውሮፓውያን አቆጣጠር በ1993 ዓ.ም በዩኔስኮ የዓለም ቅርስነት የተመዘገበችው ከተማዋ ላለፉት 7 ዓመታት አደጋ ውስጥ ከሚገኙ ቅርሶች ተርታ ተመድባለች። የየመን የእርስ በርስ ጦርነት በዛቢድ አቅራቢያ ወደምትገኘው ሆዳይዳ መዳረሱ በሸክላ ለተገነቡት የዛቢድ ህንፃዎች ስጋት ሆኗል። በተለይም ከተማዋ በሁቲ አማጽያን ስር መሆኗን ተከትሎ በሳውዲ በሚመራው ጥምር ጦር የአየር ጥቃት ልትወድም ትችላለች የሚሉ ስጋቶች ተበራክተዋል። የሳውዲ አረቢያ ባለስልጣናት በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል።